الله أكبر الله أكبر. الحمد لله رب العالمين حمدا كثيرا طيبا مباركا فيه مباركا عليه ملء السماوات وملء الأرض وملء ما بينهما وملء ما شاء ربنا من شيء بعد. أهل الثناء والمجد أحق ما قال العبد وكلنا لله عبد. الحمد لله نشر بقدرته البشر وصرف بحكمته وقدر وابتعث محمدا إلى كافة أهل البدو والحضر. أشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. يا من كلما نودي أجابا ومن بجلاله ينشئ السحابا، ويا من كلم الصديق موسى كلاما ثم ألهمه جوابا، ويا من رد يوسف بعد در إلى من كان ينتحب انتحابا، ويا من خص أحمد باستفاء وعطاه الرسالة والكتابة. وأشهد أن محمدا عبده ورسوله البشير النذير والسراج المظهر المنير، خير الأنبياء مقاما وأحسن الأنبياء كلاما، لبنة تمامهم ومسك ختامهم، الذي بعثه ربه بين يدي الساعة بشيرا ونذيرا وداعيا إليه بإذنه وسراجا منيرا، فختم به الرسالة وهدى به من الضلالة وبصر به بعد الظلام، فتح به أعينا عميا وآذانا صما وقلوبا غلفا، وتركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. أغر للنبوة خاتم من الله نور يلوح ويشهد، وضم الإله اسم النبي لاسمه إذا قال في الخمس المؤذن أشهد، وشق له من اسمه ليجله فذو العرش محمود وهذا محمد. نبي آتانا بعد يأس وفترة من الرسل والأوثان في الأرض تعبد، فأمسى سراجا مستنيرا وهاديا يلوح كما لاح الصقيل المهند، فأنذرنا نارا وبشر جنة وعلمنا الإسلام فالله نحمد. أيها المسلمون عباد الله، أوصيكم ونفسي الخاطئة بتقوى الله، ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. معاشر المسلمين، اليوم نتحدث عن نبي من أنبياء الله الخيار، هو كليم الرحمن وقربناه نجيا. نتحدث عن نبي كان النبي صلى الله عليه وسلم يتأسى بصبره ويقول يرحم الله أخي موسى فأوذي بأكثر من هذا فصبر وكان عند الله وجيها. ود مؤمنان زاري سل أند تلك سبئنا نوصلن قدلون انتركالن قرآن است سمو كهلوم نبيات وشبلاي متو سلاسة سدستك زي سلتو السالت يا الله بالمو لنا نسالن الله ارتو سلانا قرو باريا نتركالن وقربناه نجيا أقربنم أورانا وسلالو. تلك الرسل فضلنا بعضكم على بعض منهم من كلم الله سلا تبعللت سلا الله ود نبي تاقاش سنو جقنا سلا نبرا سونا نسال إيه قل سب كما ولدوا بفيت يموت فرد توسنبت نبا أني تعلق نبي رسات شو لما قيت سبال بسات شو مكيات
ከሁለት መቶ ሺህ ሕፃናት በላይ እንደተወለዱ ወንዶች ታርደዋል። እኒህ ነቢይ ሁሌም አዛን ስንሰማ ከሀምሳ ሶላት አምስት በማስቀነስ የተጫወቱትን ሚና ለዚህ ኡማ ያላቸውን ወገንተኝነት አስበን ሁሌም እናስታውሳቸዋለን። ልጆቻችንን በሳቸው ሰይመናል። ነቢዩላሂ ሙሳ ዓለይሂ ሰላም ገድላቸውን እንተርካለን። የነቢዩላሂ ሙሳ ታሪክ ከዚህ ይነሳል። ነቢዩላህ ኢብራሂም ዓለይሂ ሰላም ባለቤታቸውን ይዘው ግብፅ ሲገቡ በጊዜው የነበረ ፊርዓውን ማለት የግብፅን አገር ዓመታት ያስተዳደረው ስሮ መንግስት የአመራሩ የወል ስም መጠሪያ ፊርዓውን ይባላል። የግለሰቦቹ ስም ሊለያይ ይችላል። በዛ ዘመን የነበረ ፊርዓውን ሳራ የምትባል ሚስታቸውን ያዘባት። ሳራ ማለት ውብ ነበረች። ተሱሩ ናዝሪን ያያት የምታማልል ቆንጆ ነበረች። የኢብራሂም ሚስት ንጉሱ በመጥፎ ፈለጋት፣ አንገላታት። ነቢዩላህም ማዘኑ እጃቸውን ወደ አላህ አነሱ። አላህም ለዱዓቸው መልስ ሰጠ። ኢብራሂም ሆይ ከአንተ ዘር አንድ ልጅ ይወጣል። በዛ ልጅ የፊርዓውኖቹ ስሮ መንግስት ፍጻሜ ይጠናቀቃል አለው አላህ። ዓመታት ነጎዱ። ኢስሐቅ፣ ያዕቁብ ተወለዱ። ያዕቁብም 12ቱ ዘር ተወለዱ። እኒ ረአይቱ 11 ከውከበን እንዳለው 11 ወንድሞቹ ዩሱፍ 12ኛ 12 ነገዶች ናቸው። ዩሱፍም ዓለይሂ ሰላም ተሰዶ ግብፅ ገብቶ ከዓመታት እንግልት በኋላ የግብፅ ንጉሥ ሆነ። በሱ ዘመን የነበሩ ፊርዓውኖችም ሰለሙ። ያ ወሬ ከትውልድ ወደ ትውልድ ይሸጋገር ነበር። የፊርዓውኖቹን ስሮ መንግስት የሚያነሳው ማን ነው የሚለው አልሙኸልስ ይሉት ነበር። ነፃ ውጪው ማን ነው ነፃ የሚያወጣ? በዛ ዘመን የነበሩት የፊርዓውን አስተዳደር ስለሰለሙ ዩሱፍ የተጠበቀው እሱ ነበር እንዲገረስስ። ሰለሙለት፣ ዘሩ ቀጠለ። ዩሱፍም በስልጣኑ እንደተረጋጋ በኒ እስራኤሎችን የያዕቁብ ልጆችን የእሱን ወንድሞች 12ቱ ነገድ ወደ ግብፅ እንዲመጡ አደረገ። ግብፅ ውስጥም ኖሩ፣ ተዋለዱ፣ ተጋቡ፣ የስልጣን እርከንም ላይ ተቀመጡ። በኒ እስራኤሎች አብናኡ ያዕቁብ ማለት ያዕቁብ ልጆች ማለት 12ቱ ነገድ ግብፅ ገቡ። ዓመታት ነጎደ፣ ዩሱፍም አለፉ። ከዓመታት በኋላ ግብፆቹ እነዚህ በኒ እስራኤሎች የዩሱፍ ዘሮች ስልጣናችንን ተሻሙን፣ አገራችንን ገፉን ብለው ተነሱ። አሁን የምናየው በሽታ አይነት። ታዲያ ምን እናድርግ? ከስልጣን አስወገዷቸው፣ ከማህበራዊ ግንኙነት ቆረጧቸው፣ የነሱ አገልጋይ ባር ያደረጓቸው፣ የባርነት ሸክም ተጫናቸው፣ የግብጾቹ አገልጋይ ሰራተኛ ሆኑ። ዓመታት ይህን ገፉት። ያን ነፃ ውጭ ሁሌ ይጠብቁታል፣ ከባርነት የሚያወጣቸው ወሬው ህዝቡ ዘንድ ሁሌ ይወራል። ታዲያ በአንድ ምሽት ፊርዓውን በዘመኑ የነበረው አንድ ህልም አየ። ከበይተል መቅዲስ ከቁድስ የተነሳች እሳት ግብፅ ውስጥ ያለውን የእሱም ቤተ መንግስት ሲያቃጥለው አየ። ደንግጦ ተነሳ። ህልም ተርጓሚዎችን ጠራ። ሚስጥሩ ምንድን ነው አላቸው። ከበኒ እስራኤል የሚወጣ አንድ ልጅ አለ፣ በሱ ስልጣን ይጠናቀቃል አሉት። ተቆጣ፣ ትእዛዝ አስተላለፈ። አምባገነን ነበረ። እኔ ነኝ የበላይ ጌታችሁ የሚል ነበረ። አለይሰ ሊ ሙልኩ ሚስራ ወሃዚህ ልአንሃሩ ተጅሪ ሚን ታሕት የሚል ነበረ። ማዓሊምቱ ለኩም ምን ኢላህን ገይር የሚል ነበረ። ትእዛዝ አወጣ። ከበኒ እስራኤሎች ውስጥ ወንድ ከተወለደ እንዲታረድ ወሰ። ስልጣኑን ለመጠበቅ ባለስልጣኖችን በወንበር አትምጣባቸው፣ አይምሩህም። ፊርዓውን ያስተላለፈው መልእክት ለደህንነቶች ተለቀቀ። እያንዳንዷ የምታዋልድ ሴት በኒ እስራኤሎችን አዋላጆች ወንድ ተወልዶ ከጠቆመሽ ከተገደለ ሽልማት አላት ተባለ። ስለዚህ ህፃናት ሲወለዱ ቶሎ ሪፖርት ለፊርዓውን ይደርሰዋል፣ ግድያ ይፈጸማል። 200,000 ህፃን ሙሳን ፍለጋ ታረደ። ወንዶች አለቁ። ዓመታት ታረዱ በኒ እስራኤሎች። ያኔ ግብጾቹ መጡ፣
لفرعون عبيتو تاكربو وندوشن قدلك يدروين برونو شارجو يكرو سيتو شناتشو ماني خدمنا مان في يلي تبكل سازي بفرعون بارلاما سمنت عندامت اندي زللو عندامت اندي قدلو السن يا الله تأمر مكسة زي جمرة وندوش بما يقدلو بات آمت يا موسى تعلاك وندم هارون تولد موسى نبر لي ولد ميقبا وندي يقدل عدلا الله قن تأمرو ككالكوليشن وجنا كفترة علوم وسرعات يزللنا والله غالب على عمره هزانات بما يقدلو بات آمت موسى تولد عليه السلام لك سي ولد موسى بتعم ميامر وبنب يا ايو كله يا فكروا نبر موسى نايت والقيت عليك محبه مني ولتصنع على عيني يا لاج كان يونن وديت اطالكوا بالاتوا سوايته يودوا موسى اناتو ستولد اوالاجوا لفرعون التقومتهم ستا يوددج ود درتو استغاج انت ما تموت يعني موسى نات موسى اندازج الله وحي الهام يبالا بباروچو الامر ولي ملكو حساب الله الله بدغاغ باروچ چنقلاتو علي حساب لكك تزاز واوحينا الى ام موسى ان ارضعيه لموسى منات وحي اورد كفلكش عطبي واذا خفت عليه كفراش فالقيه في اليم وانزلي طاي كفراش دبكيو نوارا ونز يسلام معكلي هنا الله كفلقي هنا ولا تخافي ولا تحزني ان دات فري ان دات تازن انا ان يال الله رده اليك ودانش نملسو علن وجاعلوه من المرسلين كملك تنيوش من نادرقو علن علت يا نبي الله موسى انات كولدتم كمات عالم كمات باتم مهل عماراج والسدج ساندوك اصرات شلت ساتن بغمد ماسرچنا ونزل لي لككچ يفرعون سراويت سيمطا بيتو سصان يل ماتا غمدون تسبونا تاطبوالچ اطبتا تلقوالچ بزي ملكو قتلچ الله تامرون قتل عند كن غمدون ستسبو يان صندوق يان ساطن يل تفتو هدوال دنغتچنا تنچ الله كستتون بوبك على القلصوتان وأصبح فؤاد أم موسى فارغا لبابر قد على بدن القاد إن كانت لتبدي به لولا ربطنا على قلبها الريب لا قدر للتاوت على بدن قلبان بان نجعانون الوارا تنقطت ونزو استنو يتسرو ينجد ساتنو ونزو دقمو يونوس ننقوان يبلا سانواري على بدن بوتان لجايدن منو تنقطت ما عبلو يك الزفة ياسادو وده نبرو بيت منقستو السدو عالا وده ما وده فرعون وده تكبر بيت منقست سيتو چو يتج عوتو نبر ميستو يهسات الجاتشو قبا انديت مدتا سيكفتو تسعاي يمسل وبلجن وده دتشو عسيا ميستو وسدتش وده فرعون انديت ميامر لجاقين يت دنقتني مدتا قرة عين اللي ولك لنيم لانتم عين ما رفع لك فرعون عي على الددو موسى لانشي عين ما رفع شنو لن يجن هذا اللمان ولما وچو من الالو البلاء موكل بالمنطق بلاء نققرات شن ملاسات شن لينيات لنيم بلو بيهون نجام وچو ايهون ونب هذا اللمان لمك ابر اول موسى يتكبر سيهون فرعون بيت است منور جمر عند جبا علقس ما ني اطبا اطبي يتبالى سيت تترى ينغوسو لج يالقس ينغوسو لج تبلو ني تاسب اطبي يتبالى متا يماننم طوت الفلغن مال مترشا اهتو تكتل اهدا نبر لتقوماچو هندي سيت كله ميلمدات انديت نات علچالچ يموسى نات بكبر بيت منغست متاچ موسانم درتو علي ستصرفو طوطوان تقبلو طبا ان رده اليك نملسو علن ودانچ بلوا تعالى الله ملسلا فرعون بيت منجس كچ بلا لجوان يتكفلات ما طبات جمرت
ሊገለው በሚያሳደው ንጉስ እንክብካቤ አበቀለ ይሄን ወጣት። ሙሳ ዱብዱብ አለ አደገ። ጀግና ነበር፣ ጠንካራ ነበር፣ በጣም ስትሮንግ ነበር። ታሪኩ ባንድ ቦክስ ሰው የሚገል ነበር። አደገ ተከብሮ። በአንድ ቀን ሙሳ ሁለት ሰዎች ሲጋጩ አይና በቦክስ መጥቶ ይገለዋል። ሌላ ቀንም ሲጋጩ ያገኝና ለመገላገል ሲገባ እሱ እንደገደለው ይሰማበታል። ፊርዓውን ድሮም ጀምሮ ጥላውን ስለማይወደው ሙሳን ለመግደል ምክንያት አገኛ። ያኔ ለሙሳ ከፊርዓውን ቤተ መንግስት ውስጥ ያለ ምስጢር ተላከለት። አንተ ሙሳ ፊርዓውን ሊገል ነው፣ እኽሩጅ እኒ ለከ ሚነ ናስሪን። አገሩን ጥለጥፋል። ወደ ቤቱ ሻንጣ ላዘ። በቆመበት ፊቱን አዙሮ አቀና። ወደ ምን? ወደ ማዕቀው በረሃ። ፈኸረጀ ሚንሃ ኻኢፈን የተረቀብ ይላል። ፈርቶ ሌሊት እየተኛ አንዳንድ ቀን እየተጓዘ የዛፍ ቅጠል እየተመገበ ሙሳ ቀጠል ቀናት ተጓዘ። ወደ መድየን የምትባል ሀገር ደረሰ፣ የሹዓይብ ሀገር። እዛች ሀገር ሲገባ ሴቶቹ ውሃ እያጠጡ አገኛቸው። ሰዎች ከጉድጓዷ ውሃ ይቀዳሉ፣ ሴቶቹ ግን ራቅ ብለው ቁመዋል። ተጠጋቸው። ማ ኸጥቡኩማ፣ ምንድን የገጠማችሁ? አይኛማ ማጠጣት አንችልም። ወንዱ አጠጥቶ እስኪጨርስ። ለምን ታዲያ አባታችሁ የለም? ወአቡና ሸይኹን ከቢር፣ አባታችን አርጅቶ ቤት ነው ያለ። ፈሰቃ ለሁማ፣ አጠጣላቸው። ከዛም ደክሞታል፣ እርቦታል። እጁን ወደ አላህ ነሳ። ረቢ እኒ ሊማ አንዘልተ ኢለይ ምን ኸይርን ፈቂር፣ ደክሞኛል፣ እርዳታህን አለው አላህ። የሹዓይብ ልጅ ወይም የአንድ የደግ ሰው ልጅ ሹዓይብ ነው ተብሏል። መጣች። አባቴ ምን እንዳሊከፍልህ ይጠራሃል አለችው። መጣ ሙሳ። ሹዓይብን አወራው፣ ታሪኩን ነገረው በዝርዝር። ቀሰስ የተባለው ምዕራፉ በዛ ነው። ፈቀስ ዓለይህ ልቀሰስ። ሹዓይብም ይሄን ከሰማ በኋላ አብሽር፣ አትፍራ፣ ነጀውት፣ ሰላም ወጣህላል። ግን አለው እኔ ልቅጠር፣ 8 ዓመት አገልግለኝ፣ አንዷን ልጄን እድርሃለዋል። 10 ከሞላኸው መልካም። ሙሳም ከሱ ጋር ተቀመጠ። ከዛ የነቢይ ቤተሰብ ኩትኮታ ተሰጠ። ምነው ለወደፊት የነቢያቶቹ ሁሉ አይነታም የሆንበት ዘመን እየመጣ ነቢዩና ሙሐመድን ነቢዩላ ኢብራሂምን ተከትሎ በሶስተኛ ደረጃ የሚሰለፍ ነቢይ የመሆንን ነፃን አገኘ። ታዲያ አገልግሎ ሲጨርስ ሹዓይብን አስፈቅዶ አገሩን አፈቀው፣ እናቱን አፈቀችው። ወደ ግብፅ ተመለሰ ልጁን ሚስቱን ይዞ። ጥሩ ሲና ተራራ አካባቢ ሲደርስ ድንገት ፀሐይ ጠፋና ዝናብ፣ ከባድ ዶፍ ዝናብ፣ መብረቅ፣ ጨለማ፣ መንገዱ ጠፋ። ሚስቱንና ልጁን አስቀመጠና እስኪ መንገድ የሚጠቁሙኝ ካገኘው ብሎ ሄደ። በእርግጥም ዋናውን መንገድ የሚጠቁመውን አላህን አገኘ። በተራራው ጥግ ጠጋ ሲል አንዲት ዛፍ ላይ እሳት ይነዳል። እሷ እርጥብ ነች፣ ግን እሳት ይንቦገቦጋል። ተጠጋው። እሳቱን ሲነካው ቀዝቃዛ ነው። እርጥብ እሳት፣ እርጥብ ዛፍ፣ እሳት ማውጣቷ ሲገርመው እሳቱ ደግሞ ቀዝቃዛ። እንዴት አይነት ስሪት ነው! ያኔ አላህ አናገረ። ሱብሓነሁ ወቢሐምዲህ። አላሁ አክበር፣ አላሁ አክበር። ቃል ኢነኒ አና አላህ አለው አላህ። ደነገጠ ሙሳ። አላህ እኮ እኔ ነኝ፣ እንዲህ ተአምር ምሰራዋል። ጫማህን አውልቅ፣ የተቀበረው ቦታ ላይ ነውና ያለ። አወለቀ። አላህ ታሪኩን ነገረው ሙሳ እንዲረጋገ። ህፃኑ ነህ፣ እንዲያሳድጌ ወደ እናት መልሼ፣ አሁን ሹዓይብ አገር ኑረህ እየተመለስክ ነው። ሙሳ ደነገጠ። ለመሆኑ በእጅ ያስከው ምንድን ነው አሉ። ይሄማ ዱላ በትሬ ነው፣ ግመል ምጠብቅበት፣ ፍየል ምመልስበት፣ ቅጠል ማራግፍበት፣ አረ ብዙ ስራ አለው አለ። አላህን አብራራለት ፍጥረት አለሙን ለፈጠረው አላህ። እስኪ ጣለው እንደዛ ከሆነ አገልግሎቱ አለው አላህ። ሲጥለው ወደ እባብ ተለወጠ። ደንግጦ በረገገ። ሙሳ ቁም፣ እኒ ላ የኻፉ ለደየል ሙርሰሉን፣ እኔ ዘንድ መልክተኞች አይሰጉም። አንሳው አለው። አነሳው። እጅህን ክተተው አለው ጉያ። ሙሳ እንደኛ ኢትዮጵያዊ ከለር ነው የነበረው የቀይ ዳማ። እጁን ከቶ ሲያወጣው ነጭ ሆነ። በሁለቱ ተአምር ሂድና ፊርዓውንን ሞግታል።
ወደ ፈርዖን አለ ነዛማ ከሆነ ሃሩን የሚባል ወንድም አለኝ እሱን ማጋዥ አድርገዋል ነብይ ያረጋለታል አንዳንዱ ለወንድሙ ለጓደኛው ሸምግሎ ነብይ ያደርገ ነብይ ሙሳ ወደ ፈርዖን ቤተ መንግስት ሃሩን ይዞ አቀን ከአላህ የተላከነ መልእክተኛ ነው አለው ለፈርዖን አንተን አናቀህም እንደ ነፍስ አጥፍተህ ሄድክ ክርክሩ ጀመረ መረጃህ ምንድነው ዱላውን ጣለ እባብ ሆና ተለወጠች ወደ ፈርዖን ስትሮጥ ፈርዖን ተነሳ ደንግጦ ውርደት ተከናነ ያነ ጌታ ነኝ አለ ከዛም ፈርዖን ምን አለ ይሄ ድግምት ነው እኔም ደጋሚዎችን ልጥራና ተአምሩ ይታያል ደጋሚዎቹን ጠራ የአመት በዓል ቀን ነበር እነሱም ድግምታቸውን ጣሉ በርካታ ሺ ነበሩ ሙሳውም ዱላውን ጣለ የነሱን ድግምት የሙሳ ዱላ በልታው ሲያነሳት አሁንም በትርነች ነዛ ደጋሚዎች በሙሳም ፈርዖን ተቆጣ ተደጋጋሚ ተአምርን አሳየው ሊቀበለው ፍቃደኛ አይደለም መጨረሻ ነብዩላህ ሙሳ ህዝባቸውን ይዘው ካገር ወጡ ግብጽ ለቅ ወጣው ሲሄዱ አደናግረውት ነበር የወጡት አመተ በዓልና ክብር ነው ብለውነት ነበር የወጡት ሚስጥሩ ደረሰው 1 ሚሊዮን 500 ሺህ ሰራዊት ይዞ ተከተላቸው ወንዙ ላይ ሲደርሱ ፈርዖን ከኋላ ደርሷል ህዝቦቹ ኢማናቸው ደካማ ነበሩ አስቸጋሪ ናቸው እና ለሙድረኩን ከፊት ለፊታችን ወንዝ ከኋላችን ሰራዊት ተደረሰብን አስጨረስከን አልኩ ሙሳ ሙሳ በአንድ ቃል ገለጸ انما يا ربي سيهدي ان جيتا ከኔ ጋር ወዳናውን ይመራኛል አላችሁ አላህም ተዛሰጠ አንድርብ በአሳከል ባህራ ባህሩን በዱላህ መተዋል ባህር መስታውት አይደል እንዴት በዱላ ይሰበራል አው በአላህ ቃል ይሰበራል ነብዩላህ ሙሳ ባህሩን መጥቱት ፈንፈለቅ ተከፈተ فكان كل فرق كالطود العظيم እንደ ተራራ ቆመ ለ12ቱም የበኒ እስራኤል ነገዶች 12 በር ተከፈተ ገብ እየተሻገሩ ይያለ አብዛኛው ኢማኑ ደካማ አይደል ሙሳ እኮ ሌላውን አስጨርሶኛን ብቻ ነው ያዳነን አይታዩም ነበር አላህ መስኮት ከፈተላቸው እንዲታዩ እንዲያው ሁሉም ተሻግረው ሲወጡ የፈርዖን ሰራዊት ከቶ እንደገባ ማዕበሉ ፈረሰ ሁሉም ሰጠው ያአላህ ተአምር ዛሬ ተፈጸመ ያኔ ህዝቡ ፈርዖንን ይፈራው ስለነበር ፈርዖንም አልሞተም አላህ ከወንዙ ስታውጥ ፈርዖንን አላህ አልየውም ዛሬ ኑነጂከ ቢበደንክ በአካልህና ኖርሃለን ለትውልድ ሊተኩነ ሊመን ኸልፈከ አያ ካንተ በኋላ ለሚመጣው ተአምር እንድትሆን ያኔህን ክስተት ሲያይ ፈርዖን ሻሃዳውን ያዛ በኒ እስራኤሎች ባመኑበት ጌታ አመኛለሁ አለ ሲል አልአን አለው ጅብሪል አሁን ካሁን በፊት ስታምጽ ኖረ ለነብዩ ምን አላቸው ከአመታት በኋላ ጅብሪል መጥቶ ያ መሐመድ ፈርዖን እኮ ወንዝ ውስጥ ሰጥሞ ለመውጣት ሻሃዳ ለማረግ ሲሞክር ጭቃፉ ውስጥ አምጥቼ እሞላው ነበር አለ ለምን ሲሉት አላህ ሊያዝንለት ይችላል አዛይ ጌታ ለሁሉም ሙሳ አለይሂ ሰላም ወጡ ህዝባቸውን ይዘው ተሻገሩ ነብዩላህ ሙሳ አለይሂ ሰላም እጅግ ታታሪ ህዝባቸውን ወዳጅ እኛን ወዳጅ ይሄን ኡመት አክባሪ ነበሩ አላ ወፈዓሉ الخيرات واستغفروا ربكم فطوبى للمستغفرين الحمد لله على احسانه والشكر له على تفضله وامتنانه ولا اله الا الله تعظيما لشانه وصلى الله وسلم وبارك على رسوله واخوانه اما بعد ስለታላቁ ነብዩ ላህ ሙሳ ታሪክ ያወሳን ነብዩ ሙሳ ከፈርዖን መስጠም በኋላ ህዝባቸውን ያገሪቱ የፖለቲካም የዲንም መሪ ሆኖ ማስተዳደር ቀጠለ በዚህ ቆይታቸው ውስጥ በኒ እስራኤሎቹ አልታዘዟቸውም ነበር ይዘውት የመጡትን ተውራት አንቀበልም ብለው አምጸዋቸዋል በጣም ነው ያስቸገሯቸው አላህ ቁርአኑን የነሱን መጽሐፍ አልቀበልም ሲሉ ጥሩ ሲናም ይባለውን ተራራ አንስቶ ከላያቸው ላይ አስፎ በግድ ያዙ ብሏቸው ነው የተቀበሉ واذ نتقن الجبل فوقهم كانه ظله
መጽሐፍ መጥቶላችሁ አንፈልግም አሉ። አረ እንዴት ብለናል? አላህ ተራራውን ሰቀሰቀና ናያቸው ላይ አረገ። ትዛላችሁ አትዙ እንዛለን ብለው ነው የተቀበሉ። እንዲህ በተራራ መጫን ተስፈራርቶ የሚያምን ትውልድ ነበር፣ አመፀኛ ነበር። ሙሳን የማይታዘዙ ሲሻቸው በረሃ ላይ ውሃ ውጣልን የሚሉት ማረስ አስጠልቶናል ከሰማይ ምግብ ይምጣ ብለው መንና ሰልዋ ሲመገቡ የኖሩ ሙሳን የሚያሙ የሚያስቸግሩ ነበሩ። እዛ ነው አላህ ያ አዩሃ ለዚነ አመኑ ላ ተኩኑ ከለዚነ አዘው ሙሳ፣ ሙሳን እንዳስቸገሩት ሰዎች አትሁኑ ይላል። በኒ እስራኤሎቹ ሙሳን መከራ ብልተውታል። በዳዕዋዊ ህይወታቸው ብቻ እንዳይመስላቸው በግል ህይወቱ አንዴ ነቢዩላህ ሙሳ ነቢይ ናቸው፣ አላህን ያናገሩ። በኒ እስራኤሎች ወንዝ ዳር ራቁት ነው የሚታጠቡት፣ እሳቸው ደግሞ ይሄን አያደርጉ፣ እሳቸው ተደብቀው ነው የሚታጠቡት። ያኔ አንድ ወር ያወሩባቸው ሙሳ እኮ ከእኛ ጋር ማይቀላቀለው እዝታች አካባቢ ችግር አለበት። ከዛ ይሄ ወሬ ሲሰራጭ አላህ ሊያጠራቸው ፈለገ። ወሬው ውሸት መሆኑን ማሳየት አላህ ፈለገ። እንዴት ያሳየው? አላህ ልብሳቸውን ድንጋይ ላይ አጣጥፎ ቁጭ አድርገው ሻወር ሲወስዱ ድንጋዩ ልብሳቸውን ይዞ ተደ ወንዙ ላይ፣ እሳቸው ደግሞ ልብሳቸውን አንተ ድንጋይ ልብሴን እያሉ እየሮጡ ሲከተሉ ሻወር በሚወስዱ የበኒ እስራኤሎች ጥግ አለፉ። አዩዋቸው። ያን አካባቢ ሰላም ነው። የዚህን ያህል ነቢይን ያስቸገሩ ነበር። ፈበረአሁ ላሁ ሚማ ቃሉ አዛ ነበር ያርጉት። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ምድር ላይ ችግር ሲገጥማቸው የርሐሙ ላሁ አኺ ሙሳ፣ ሙሳን ወንድሜን አላህ ይዘንለት ከኔ በላይ መከራን ተገብሏል፣ ፈሰበር ታግዟል ይሉ ነበር። ሙሳ እንደ ሙሳ በህዝባቸው መከራ ያየ ሰው ነቢይ አላለፍም። አዛ ተደርገዋል። ነቢዩላህ ሙሳ ዓለይሂ ሰላም ከእሳቸው የምንማረው የመጀመሪያ ትምህርት የአላህን ቁድራን 200,000 ህፃንን በገደለ ቤተ መንግስት ውስጥ ነቢዩን ያሳደገ አላህ፣ በውቅያኖሱ ማዕበል እየቀዘፈ ቤቱ የመለሰለት አላህ ስብሓነሁ ወተዓላ፣ በዱላቸው ሲጥሉት ወደ እባብ የሚቀይር አላህ ስብሓነሁ ወተዓላ፣ በረሃ ላይ ያለን ድንጋይ ሲመቱት ውሃ እንዲያፈልቅ ያደረገው አላሁ ስብሓነሁ ወተዓላ፣ በዱላቸው ወንዙን ሲመቱት የሚሰነጥቅ አላሁ ጀለ ፊዑላ፣ የአላህን ኃይል አሸናፊነት እናያለን። እሱ የፈለገው ነገር ነው እዚች ምድር ላይ የሚፈጸም። ሁለተኛ የነቢዩላህ ሙሳን ለሌላው መኖር ለሌላው አሳቢነት እናያለን። እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም ሰማይ ሰማያትን አቋርጠው ወደ አርሹ ጌታ ሲጓዙ ስድስተኛው ሰማይ ላይ ነቢዩላህ ሙሳን አገኘዋቸው። ከአላህ ሶላትን ይዘው እየወረዱ ነበር። ስንት ሶላት ተመደበብህ አሏቸው። ሁሉም ነቢይ አልጠየቀም። 50 አሉ። በል ወደ አላህ ተመለስን አስቀንስ፣ ኡመቶች አይችሉም አሉ። 45 አደረጉ። ተመለስ አሁንም አይችሉም። 40 አደረጉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየተመላለሱ አስቀንሰው 5 ደረሱ። አሁንም ስንት ጌታ አረገልህ? 5 በ24 ሰዓት ውስጥ። እኔ በኒ እስራኤልን 2 ሶላት ሞክሬያቸው አልተሳካላቸውም፣ አስቀንስ አሁንም አሉ። ነቢዩ ምን አሉ? ጌታዬ ዘንድ 20 እስኪ ይዘ ተመላለስኳል። አላህም አወጀ፣ 5 በስራ 50 በሚዛን እሰጣችኋለሁ አላለ። አዛን ሲደረግ ነቢዩላህ ሙሳ እናስታውሳል። ለዚህ ኡማ ተቆርቋሪነታቸው፣ ለሌላው ኗሪነታቸው፣ ወንድማቸውን አማላጅ ጠይቀው ነቢይነት ማዕረግ ያሰጡ ወጃአሊ ወዚረ ምን አህሊ ሃሩነ አኺ ብለው እሽዱድ ብሂ አዝሪ ወአሽሪክሁ ፊ አምሪ አብረሃ አጋራው ብሎ ነቢይነት ያሰጡ። እኛ ወንድምን ሐስደን ጓደኛ ሐስደን ቢዝነሱ እናበላሻል፣ ትዳሩ እናበላሻል፣ ስሙ እናጠፋል። ነቢይ ሙሳ ነቢይነትን ትልቁን ማዕረግ ለወንድማቸው ያሰጡ ለሰው ሐሳቢ ነበሩ። ነቢይ ሙሳ ዓለይሂ ሰላም ወኔያቸው ትልቅ ነበር። አላህን ልይህ ብለው እስከ መጠየቅ የደፈሩ የአላህ ነቢይ ናቸው። ወኔያቸው፣ ስሜታቸው፣ ሂማ ዓሊያ የነበራቸው ናቸው። ወለማ ጃአ ሙሳ ሊሚቃቲና ይላል አላህ፣ ሙሳም እኛን ለማነጋገር በመጣ ጊዜ ወከለመሁ ረቡ፣ ጌታህም አነጋገረው። አላህን ሲያናግሩ ይላሉ እብኑ ከፊር፣ የአላህን ድምፅ ሲሰሙ ነቢዩላህ ሙሳ ተማረሩ።
اللهن وددوت ايه جيتا من عينت له ليهوال دفروا هذا ربي اريني انظر اليك ليه تغلطلنيال ايه تلك وني يطيقالا الله لن تراني مدر لينين سواين ولكن نغرغن مرجع اسفلغاچو يله موسى انظر الى الجبل ود تراراو تملكت فان استقر مكانه ان يسجلطلت بوتاو لي كصنا انتم يعني تايينال فلما تجلى ربه للجبل جيتاون ببرهانو ود تراراو بتجلط غزي تنش نيلالو ابن عباس تنش قدادا سيجلط تراراون الله امر ادرك الله برهان مشكمل جان فخر موسى صاحق موسى دنگت ودك فلما افاق قويتو راساتشون ستو سينكو سبحانك طرات يجبها الله تبتو اليك اندين تياكي التيك مارتان تيكال انت مدر لي اندما تتاي يمجمر اماني لنيا اللهن ليه اسكمالت وني الله مسلم وني وزكتني عدل لذلك النبي عليه الصلاه والسلام اللهن ستيكوت جنتن اندا تيكوت فردوسن ستن بلوت يلالو يمجرشاون جنت فسألوه الفردوس الأعلى إذا سلفوتشو تابعي يمبالوت يا نبي يبال دربوت صحابوتش جنة است بتشاتشو ميقبو يمسلات شوالن دي لالو النقافات شوالن يلالو قال يا مؤمن ونهيل كان ابن عباس قا كان عمر قابرن ومن قبامل يا مؤمن يا نبي أمة ونهي زي يدرس ليه أميل ونهي الله شو يا الله تلك نبي بل جنة ونزل يتطالوا على منزن كفلوا حزباتهم يشاقروا يا الله بالموال وداج وكان عند الله وجيها اني زند يتعفر يتكبر نبي نبر وكلم الله موسى تكليما الله موسى بما ناقر ناقر ولاد نبي من يودوت ما كبرت وندماتهم نبر سبع سدستان يو سماعي ليس يغنيوت على الكسر منا نوالوت موسى كني بحالا عندت أتلكو كني تشعله هزبزو جنتكو يقبالا نبي يوسيح صلى الله عليه وسلم نبي موسى عليه السلام نبي يبت آمن ميا كبروت مدينة عليه يالو يهودوش غربيتنا ينيا نبي يكا موسى يبلتالو يالو سيفكرو مسلموتشن نبي يسام اندين دي عودة درواتشو على فلقو بسيداتش او يسولي جو چاينة تاساتشو ناتش كموسى تابلتو نيالو تنسون እኔ እኮ አላህ يوم القيامة مدرن كفتو اللي موطا يا مجمر يا نبي نيني جن سوطا يا عرشون مسوسو تدغفو موسى انا اغنيو الله علاقم كني بفيت ينسى ويم طرو سينا لي دنگطو بمودقو الله تكتولت يون علاقم بلالو نبي عليه الصلاه والسلام نبي الله موسى عليه السلام لجوچاچنن بسماچو يسيمنلاچو اذان سنسما مناستاوسلاچو በአላህ ላይ የተለየ ተወኩል የነበራቸው ያአላህ ባለሟል ታሪካቸው ሰፊ ነው ካደል ቁርአን አን ይኩን ለሙሳ ብለዋል ابن القيم የሙሳ መጽሐፍ ሊሆን ቁርአን ምንቀረው ሱረቱል ቀሶስ ሳቸው ናቸው ውስጥ ገባ ሙሳ ናቸው ያልተጠቀሱበት ቦታ የለም 136 ጊዜ ስማቸው ተነስተዋል አለይሂ ሰላም ፈርጋቸውን ከመከተሉት يوم القيامه አብሯቸው ከመሆኑት دغغباروچ الله يدرغان يا من تحبون النبي محمد صلى عليه وسلم طول المدى فصلاتكم وسلامكم نورا لكم في امسكم وبيومكم ولكم غدا ان الله وملائكته يصلون على النبي يا ايها الذين امنوا صلوا عليه وسلموا تسليما اللهم صل على محمد وعلى ال محمد كما صليت على ابراهيم وعلى ال ابراهيم وبارك اللهم على محمد وعلى ال محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد اللهم عز الإسلام والمسلمين وأذل الشرك والمشركين اللهم لا تدع لنا في مقامنا هذا ذنبا إلا غفرته ولا هما إلا فرجته ولا دينا إلا قضيته ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ألا فأقم الصلاة الله أكبر الله أكبر